ሄሎ ቤተሰብ እንዴት ናችሁ? ፎቶሾፕ ቱቶሪያላችን ቀጥሏል። የፎቶሾፕ ቱሎችን እያየን ነው። ወይም ለዛሬ ያሰብነው እንግዲህ ኢሬዘር ቱል ነው። ኢሬዘር ቱል ሶስት እንትኖች አሉት። ኢሬዘር ቱል፣ ባክግራውንድ ኢሬዘር ቱል፣ ማጂክ ኢሬዘር ቱል። ኢሬዘር ቱል የሚባለው የመጀመሪያው የሚሰራው የሆነ ፒክስል አለ ወይም የኢሜጁ ባክግራውንድ ከለር አለ። እሱን ትራንስፓረንት ወይም ሪሙቭ ማለት ነው። ለምሳሌ እቺን አድርገናል። ከዛ በኋላ ልክ እንትን የምንለውን ከስር ያለው አሁን ይሄ ሌየራችን እዚህ ጋር እንደምታዩት ሌየራችን ይሄ ሜዳው የመጀመሪያው ሌየር ነው። ከዛ ከስር ያለው ሰማያዊ ሌየር አለ። ሶ ይሄኛውን ሪሙቭ ስናደርገው ኢሬዝ እያደረገው ስንሄድ ከስረኛው ሰማያዊው እየታየ ይሄዳል ማለት ነው። ኦኬ ላይኛው እንደምታዩት አሁን ኢሬዝ እያደረግን ነው ማለት ነው። ይሄ ኢሬዘር ቱል ልክ በምናንቀሳቀሰው እንትን ኢሬዝ የምናረጋትን ፓርት ብቻ ኢሬዝ ያደርግልናል ማለት ነው። ሌላኛው ቱል እዛው ባክግራውንድ ኢሬዘር ቱል የሚባለው ደግሞ የሚያደርገው ምንድነው? የሆነ ሳምፕል ከለር ነው ትመርጣላችሁ። በሱ መሰረት እሱን ተመሳሳይ የሆኑ እንትኖችን ያደርጋል። ለምሳሌ እቺን ካረኩኝ ሉክ እንደምታዩት አንዴ ባክግራውንድ ኢሬዘር ቱል ሉክ በዛው ከለር ማለት ነው ትራንስፓረንት ያደርግልናል ማለት ነው። ተመሳሳይ ናቸው ኦልሬዲ፣ ግን ያኛው ሙሉ ለሙሉ ነው፣ ይሄኛው በእንትን ያደርግልናል ማለት ነው። እሺ በፒክስል ቤዝድ ነው ኢሬዝ አደራረጉ ማለት ነው የዚህኛው። ሌላኛው ምንድነው? ባክ እንበል። እሺ ማጂክ ኢሬዘር ቱል። ማጂክ ኢሬዘር ቱል የሚባለው ደግሞ ተመሳሳይ አንድ የሆነች ቦታ ልክ እንደምታዩት ማጂክሊ ነው የሆነችን ከለር ጠቅ ስታደርጉ ከሷ ጋር ተመሳሳይ ያለን እዛች ሌየር ላይ ያለ ከለር በሙሉ ያጠፋልናል ማለት ነው። ለምሳሌ ልክ እቺን ስነካ አረንጓዴዋ በሙሉ ይጠፋል። ልክ እቺን ስነካ አረንጓዴዋ በሙሉ፣ ልክ ነጯን ስትነካ ነጯ በሙሉ ከሷ ጋር ተመሳሳይ የሆኑ ነገሮችን ያጠፋልናል። ሉክ እንዳለ ማለት ነው። እንዲህ ያደርግናል። ወይም ይሄን በሌላ የሆነች ሌየር ሰርተን ቼክ ለማድረግ ያክል ለምሳሌ አንድ ሼፕ ክሬት እናድርግ። ሉክ ይሄን ሼፕ ቢኖረን ከዛ ሌላኛው ሼፕ ደግሞ አሁን እንደዚህ ቢኖረን እና ከለሩን ብንቀይረው ሉክ ይሄን አድርገን ልክ ሪሙቫችን ላይ ኢሬዘር ቱል ከሆነ ልክ የቅድሙ አይነት ነው የምንጠቀመው። ችግር የለውም፣ ክላስተራይዝ ይደረጋል። ከዛ ባክግራውንድ ካለው ልክ ስትነካት እንዳለ ልም ነው። እቺ ስነካት ልም ነው የሚያደርጋት ማለት ነው እንዳለ። ልክ ግን እሱ ሌየሩን መንካት አለበት። እሱን መጠን እዛ ሌየር ላይ ስትነካው ያጠፋታል ማለት ነው። የነዛኞቹ ከሆነ ግን ምንድነው የሚያደርገው ማለት ነው? ባክግራውንድ ኢሬዝ ቱል ላይ ኦኬ ሉክ ይሄው ፒክስል ቤዝድ ያጠፋታል ማለት ነው። ፒክስል ቤዝድ ያኛው ሲሆን ደግሞ እንዳለ እንደ ብሩሽ ቱል ማለት ነው። በዛ እንትን ቤዝድ ያጠፋዋል ማለት ነው። ሉክ እንዲህ ያደረገ ወደ ነበረበት ከላይ የተደረጉትን ያጠፋል ማለት ነው። ይሄን ይመስላል የነሱ። ቴንኪው